የአረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ የህዝብ ግንኙነት ኃላፊ አምዶም ገብረስላሴ ህወሓቶችን በድፍረት መናገራቸው ከየአቅጣጫው አድናቆትና ድጋፍ አስገኝቶላቸዋል። ንግግራቸው በተደጋጋሚ በጭብጨባ የተቋረጠባቸው አቶ አምዶም በፈገግታ እንደተዋጡ አጨብጫቢዎቹን ተችተዋል። የአረና ትግራይ ለዲሞክራሲና ለሉዓላዊነት ፓርቲ ሊቀመንበር አቶ አብርሃ ደስታ በፌስቡክ ገጻቸው ላይ አጠር ያለ መልእክት አስፍረው የአቶ አምዶም ንግግርን ያካተተውን ቪዲዮም አያይዘዋል። አጭሩ መልእክትም እንዲህ ይነበባል። ይህንን ቪዲዮ ተመልከቱና አምዶም ስለ ትግራይ ህዝብ ስቃይ ሲናገር እነማን እያጨበጨቡ እንዳስቆሙት እዩ። አሳፋሪ ድርጊት ይላል። በአጭር ቪዲዮ የአረና የህዝብ ግንኙነት ኃላፊ አቶ አምዶም ገብረስላሴ በመቀሌ ዩኒቨርሲቲ ጉባኤ ላይ ንግግር ሲያሰሙ ከታዳሚያኑ መካከል የጭብጨባ ድምፅ ይሰማል። በወንበሮቻቸው መደገፊያ ወደ ኋላ ተለጥጠው እግሮቻቸውን አነባብረው በመሳቅ ከሚያጨበጭቡ ሰዎች መካከልም አቶ ስብሐት ነጋ ይታዩበታል። ንግግራቸውን እንዳያሰሙ በተደጋጋሚ በጭብጨባ የተቋረጡት አቶ አምዶም በስተመጨረሻ እሺ፣ ሀሳቤን ላጠቃልል፣ ይሄ የመቀሌ ዩኒቨርሲቲ ኮንፈረንስ መሰለኝ የህወሓት ጉባኤ አይደለም ሲሉ ቪዲዮ ይቋረጣል። የአረናው የህዝብ ግንኙነት ኃላፊ ትችታቸውን ካሰሙ በኋላ ለእስር ተዳርገዋል የሚል መልእክት በማህበራዊ መገናኛ አውታሮች ላይ ተሰራጭቷል። ታሰሩ መባላቸውን እሳቸውም ሆኑ ፓርቲያቸው በማህበራዊ መገናኛ ዘዴዎች ሲያስተባብሉ፣ የለም መታሰራቸውን እርግጠኞች ነን፣ ለምንስ ለማስተባበሉ ይህን ያህል ጊዜ ዘገዩ የሚሉ ሰዎችም ተከራክረዋል። አቶ አምዶም በፌስቡክ ገጻቸው ላይ ወዳጆቼ፣ አምዶም ታስሯል የሚለው መረጃ ትክክል አይደለም፣ አልታሰርኩም፣ ስላሰባችሁልኝ አመሰግናለሁ ሲሉ በአጭሩ ጽፈዋል። አዲስ ዘመን አቶ አምዶም በጭብጨባ ምክንያት የተቋረጠባቸው ቀሪ ሐሳብ ምን ይዘት እንደነበረው ጠይቋቸው ነበር። ቃለ መጠይቁን እንደሚከተለው እናቀርብላችኋለን። በጭብጨባ ባያቋርጡት ለመግለጽ ያሰቡት ቀሪ ሐሳብ ምን ነበር? አቶ አምዶም ኤፈርትን በኃላፊነት ያገለገሉት አቶ ስብሐት ነጋ መድረክ ላይ ስለነበሩ ባያቋርጡኝ ኑሮ ድርጅቱን በተመለከተ ለመናገር ነበር ያሰብኩት። ከኤፈርት ጋር በተያያዘ የትግራይ ህዝብ ተጠቃሚ እንደሆነ ተደርጎ ይወራል። ህወሓት ድርጅቱን ለራሱ ነው መጠቀም ያደረገው። ይሄ ድርጅት ለትግራይ ህዝብ ጠቅሞ እንደማያውቅ፣ በትግራይ ላይ ያለው አፈና፣ የዲሞክራሲና የፍትህ እጦት፣ የፖለቲካ ምህዳሩ ጠባብ መሆን፣ በሀገሪቱ ያለው ወቅታዊ የፖለቲካ ሁኔታም ጥንቃቄ ሊደረግበት እንደሚገባ ለመግለጽ ነበር ያሰብኩት። አዲስ ዘመን በመድረኩ ላይ በሰነዘሯቸው ሐሳቦች ከህብረተሰቡ ምን አይነት ምላሽ አስተናገዱ? አቶ አምዶም መድረኩ ሐሳብን የመግለጽና የመናገር ህገ መንግስታዊ መብትን በትግራይ በጣም የማይቻል መሆኑን ከትላልቅ መሪዎች እስከ ተራው ካድሬ ህዝቡን አፍነው እንደያዙት የሚያሳይ ነው። እኔ የነበረውን አማራጭ ተጠቅሜ ሐሳብ በመሰንዘሬ አብዛኛው ሰው ድጋፍ አሳይቶኛል። አዳራሽ የነበረው ቢቃወመኝም ብዙዎችም በአካልም በማህበራዊ ሚዲያውም የደረሰብኝን አፈና እያወገዙና የተናገርኩትን ሐሳብ ጥሩ እንደነበረ ነው እየገለጹልኝ ያሉት። አዲስ ዘመን ከመድረኩ የተሰነዘረው ተቃውሞ እንዲሁም ከሌላው ህብረተሰብ የተሰጠው ድጋፍ ከምን የመነጨ ይመስሉታል? አቶ አምዶም ህወሓት ከፍተኛ ኔትወርክ አለው። እዚህ የሚገኘው ሚዲያ ከእነርሱ አመለካከት ውጪ ሌላ ነገር አያስተናግድም። እነዚህና ሌሎችን ተጨምረው ነው አፈና የሚደረገው። መሪዎቹ እንዲህ አይነት ሁኔታ ሲመጣ ስለሚደነግጡና ሁሉም ነገር በስራችን ያለው የሚል እምነት ስለሚያሳድሩ ነው ተቃውሞ የሚሰነዘረው። የእኛ ድምፅ ደግሞ ሁሌ እንደታፈነ ነው። ድምፃችንን የምናሰማበት አማራጭ ሚዲያ የለንም። ህብረተሰቡም ደግሞ በተለይ ከትግራይ ውጭ ያለ ሰው የትግራይ ህዝብና ህወሓት አንድ ናቸው የሚለውን የድርጅቱን ፕሮፓጋንዳ ይቀበላል። እንዲህ አይነት የተለያየ ሀሳብ መኖሩን ሲሰማ ድጋፍ ሊሰጥ ይችላል። አዲስ ዘመን በአሁኑ ወቅት ህወሓት በምን አይነት አቋም ላይ ይገኛል ብሎ ነው አረና የሚገመግመው? አቶ አምዶም ህወሓት ከፌዴራል ተሸንፎ ነው የመጣው። በጣም ችግር ላይ ነው ያለው። የቆየው በጠመንጃ በደህንነት በፖሊስና በገንዘብ ኃይል ሲሆን የትግራይን ህዝብ ፍላጎት የማያሟላና ለማስተዳደርም የማይበቃ ድርጅት ነው። በተለያዩ ምክንያቶች ተጋልጦ ከፍተኛ አደጋ ላይ ነው ያለው። ህወሓት የትግራይን ህዝብ ወደ ጦርነት የሚያስገቡ የተለያዩ እንቅስቃሴዎችን እያደረገ ነው። አዲስ ዘመን የተለያዩ አካባቢዎች የሚኖሩ የትግራይ ተወላጆች ጥቃት እየደረሰባቸው ነው የሚለውን ሀሳብ ትጋራላችሁ? በዚህ ላይ ምን አይነት አቋም አላችሁ? አቶ አምዶም
እኛ ከሶስት ዓመት በፊት ጀምሮ በተለያዩ ክልሎች በትግራይ ተወላጆች ላይ ጥቃቶች እየደረሱ ነበረ በማለት ስንታገል ነበር። ይህንን በጽኑ ነው የምንቃወመው። ዜጎች በሀገራቸው በየትኛውም ቦታ ተንቀሳቅሰው ሰርተው የመኖር መብት አላቸው። ይህ እንዲከበርላቸው እንፈልጋለን። ሰብአዊ ክብራቸው፣ ንብረታቸው፣ አካላቸው፣ ያፈሩት ሀብት ሳይነካ በማንኛውም ሁኔታ በሰላም እንዲኖሩ እንፈልጋለን። የትግራይ ተወላጆች በአማራ፣ በኦሮሚያ እንዲሁም በሌሎች ክልሎች ጥቃት እየደረሰባቸው ነውና ይህን ጉዳይ በጽኑ ነው የምንቃወመው። ህወሓት ግን ይህን ነገር ይፈልገዋል። ምክንያቱም እኔ ከሌለው ያጠፋዋል የሚል ፕሮፓጋንዳ በመስራት ይጠቀምበታል። በጽሑፍ አያንጸባርቅም እንጂ ውስጥ ውስጡን ይጠቀምበታል። እኛ ግን ከሰላማዊ ሰልፍ ጀምሮ የተለያዩ እቅዶችን በማውጣት የተለያዩ ፓርቲዎች ጋር በመነጋገርና ዲፕሎማሲያዊ ትግል በማድረግ ጥቃቱ እንዲቆም ጥረት እያደረግን ነው። ይሄ ደግሞ ማንኛውም ኢትዮጵያዊ ሊደግፈውና ሊረዳው የሚገባው ጉዳይ ነው ብለን እናምናለን። ህወሓቶች ህገ መንግስት ይከበር የሚል ሰልፍ ወጥተው ነበር። ጥቃቱ ወደ ባለስልጣናት ማነጣጠር ሲጀምር ነው እንዲህ ማለት የጀመሩት። በተግባር ግን በአስር ሺዎች የሚቆጠሩ የትግራይ ተወላጆች ሲፈናቀሉና በተለይ ለጥቃት ሲዳረጉ ምንም አይነት የተቃውሞ ድምፅ ለማሰማት ጥረት አላደረጉም ነበር። እኛ ግን እየታገልነው ነበር ማለት እችላለሁ።